ኢንዊት ዛሬ በሌላ መንገድ መስቻላችሁ ሌላ ነገር ከማቀርብላችሁ እንደምታዩት ገና ለሊት ነው እዚህ ምን አስባሉ ያላችሁ ግን ተረጋግተና ታስቡኝ እያሰብኩኝ ነው ኢንዊት ዛሬ አንድ ቀን ፍሪ ይላል እንታለላለን እና ትንሽ ሳየው አይ እንደው ታሪክ እየተራጨ አዳመጣናችሁ ማለት ነው አዲስ አበባ ያለው በረዶ ማየት በጣም ተለጠጠ እንደው ሲለኛ በረዶ የኛ ነገሩ በረዶ ተፈላቸው እሱ ሲደት ሲለኛ ከወደ ሚጠበሱ በረማከት ነበር ለይሉ የዛሬ ያልቆል ውጭ ሀገር መጥቶ በረዶ ላይ ነው ስን አቴንስ ውስጥ ለፕረስ ከደግሞ አይጥልም ግን ብርዱ አጥንት የሚቀጥም ትንጊ የሚያንቀጠቅጥ ያለው ኤኒዌይ በጣም አሁን በረዶ ለማየት ሀገር ጫፍ ይሄድላችሁ ነው ይሄን የበረዶ ፍቅር ልትቤት ትችላላችሁ አይዶንቶ እና ወደ በረዶ እንሄዳለን አራኮባ የሚባል ቦታ አለ እዛ እንሄዳለን ኤኒዌይ ብቻ በደንብ አስጎበኛችኋለሁ አብራችሁ እንግዲህ ታዙ እና እንደሚባል እንውላለን አብረን እንውላለን ዋ ስንጓዝ እንቅልፍ ይመጣ በእውነት ከማስካለም ትንሽ ይመጣ የኔን ያህል ቡና እንደማይሆን እርግጠኛ ነኝ እኔ የምሰራው ነኝ አይመስልም እ ማማ ሳለ እንድና ላመጣ የለ ቡና ኦኬ እሺ ቡናን ጠጣ ነው ቡናን ጠጣ ትንሽ እንኳን ከዛም በኋላ እንጓዛለን ድጋሚ አይቀርልንም ገና ብዙ መንገድ ይቀረናል አንድ ሰዓት ስሳ ነው የሚቀረን ነገር ሁለት ሰዓት ሁለት ሰዓት ድፍናል አንተ ጨርሳል እንደምትፈልጋቸው ነገሮች እኔም ጨርሻለሁ ግን ድጋሚ ሽንቴ ልመጣ ይችላል መንገድ ላይ በመንገራችን ላይ መሄድ አልችልም ብዙ ሰዓት ስሬ መቆም አለብኝ አልችልም እኔ ብቻ ነኝ እንትን ነው እርግጠኛ ነኝ እኔ ብቻ ልሆን አልችልም ኤኒዌይ እስቲ ምንችን እየጠጣን ደግሞ ፈታ እያለን ድጋሚ እንጓዛለን ለና ሰብስክራይብ በማድረግ ቤተሰብ እንድትቀላቀሉ ደውሉን መጫን እንዳትረሱ የምንሄድበት ቦታ አራኾቫ ይባላል ቀደም እንደነገርኳችሁ ብዙ ጊዜ እንደውም ቲንሿ ሚኮኖስ በመባል ትታወቃለች ተራራ ላይ ያለች ከተማ ነች በጣም ነው የምታምረው በብዛት ወደዛ ሰው የሚጓዘው ዊንተር ላይ ነው በጣም ደስ የሚለው የዛኔ ነው ይባላል እኛም እንግዲህ ለምን የሚለውን ለማየት እየሄድን ነው በዛው ፓርናሶ የሚባል ተራራ ላይ እንወጣለን ስኪ ምናምን ለማድረግ ወይንም ደግሞ ዋክ ለማድረግ
እና አይተን በዛው እንመለሳለን ብለን እናስባለን። እዚህ ጋር የምታዩት እንግዲህ እንትን አራኮቫ ደርሰን ነው ከተማ ውስጥ ነን። ግን ግዜ ስላለን ቶሎ ቶሎ የምንሄድበት ምክንያት ወደ ተራራው እየወጣን ስለሆነ ነው። ፓርናሶ እንዳልኳችሁ ወደ ፓርናሶ እንሄዳለን። ከዛም በኋላ ያው በረዶስ ብለን ስለወጣን በረዶ ላይ ትንሽ ተዝናንተን ምናምን እንድንመጣ ነው። ስንመለስ በደንብ በሰፊው ከተማዋን አሳያችኋለሁ። ለጊዜው ግን ያው በዛው ስለምናልፍ እንያት በሚለው ነው። ሰልፍ በጣም አዛርኛል በየስስም እንደምሳል አላቀም ነገም ወጣ የመሰለኝ አይደለም በጣም የሚያስጠላው ምንም እየተንቀሳቀሰ አይደለም ጂሰስ anyway አውራ ምን ነው ነገር ነው ግን በጣም ያስጠላኝ ነው ፋሁ ብርድ በጣም አለ ግን ደስ የሚል አየር ነው ያለው ፀሐይና ሞታ ከዛ በተጨማሪ ምን ያስጠላው ፋት ሰልፉ ነው ከራሳችሁ ጋር ይዛችሁ ካልመጣችሁ ከራሳችሁ ጋር ይዛችሁ ነው ሰልፍ አለው ግን ሞርኒ ሰው ይመስለኛል አሁን እኔ ቃውን እዚህ እሄዳለሁ እሱ ደግሞ ትኬቱን ይዘ ይጠብቀኛል ማለት ነው ለማንኛውም አሪፍ ጊዜ እንደምታሳልፍ አውቃለሁ ተስፋ አደርጋለሁ አሳያችኋለሁ ሞት ጠብቁኝ በመጨረሻም ቴሌቪዥን ቤት ውስጥ ገብተናል ግን ምናምን ነገር ምንም ነገር አናደርግም ምክንያቱም ሰዓት አልነበረንም እና ሰልፉንም እንዳያችሁት ነበር ለዛ እንዲሁ ዝም ብለን ወካ ገን እንመጣለን ያለውን ነገር እናያለን ለማንኛውም ግን ላሳያችሁ ያለውን ነገር ምን ደብሮኛል ግን ሶቂ ላሳያችሁ ይበርዳል ጣቴ የምር ይሄኛ ኦኬ ማድርጓል ዋንት ያኛው ግን ካሜራውን ያዘው እጪ ሌላ ኬስ ለእናንተ ስለ ማሉ ነው ነገር የለም እያያችሁልኝ ነው ለዚህ ብቻ አንድ 20 ሺህ ላይክ ነው እንፈልጋለን እንት ገላለ እንዴ እንደዚህ ሳክሪፋይስ አድርጌ የምር እጪ አንቀሳቀስም ያለው ቀልዲን አይደለም ያው የምስኪኑ እናቴ ነውና ባደርግ ደስ ይለኝ ነበር ያው ታያችሁ ሰልፍ በጣም አዛ ነው በዛ ላይ ደም ያለን በሰዓት ነው ለመመለስ አጋጣሚ ሆኖ መኪና ስላልነበረ በፑልማን ነው የመጣነውና ያው እንደምታውቁት ከሰው ጋር ምናምን በእንትን ሲመጣ በሰዓት ነው
እዛ ነው። ሌላ ጊዜ ግን መጥተን በስብሰባ ስኪ እናደርጋለን። እሱ ነው በደንብ ቀርጽላቸዋል ከፈለጋችሁ። ግን ለአሁን በደንብ እያስጎበኘዋችሁ ነው ብዬ አስባለሁ። ፈታ በሉልኝ። አሁን አረፍ ይያለ ነው። እዚህ ጋር እንግዲህ እንደምታዩት ያስ ወይ እዚህ ጋር ጻሃ በደንብ ትመታናላችሁ። በቃ ሞቃልች መቤቴን አሁን እጄ ቀልጦ ነው እንዲመጀመ የመዝጋት የጀመርኩት እንጂ በጣም አዛ ነበር። ድርቅ ነው ያለው። ድርቅ ማለት ነው ጌታ። እንደዚህ እንደዚህ ሆኜማ አንድ 20 ሺህ ላይክ ግድ ነው። አሁንና አይ ሆፕ አስጎብኝቻችኋለሁ በደንብ። እዚህ ጋር አሁን ትንሽ ፈታ እያልን ነው ቁጭ ብለን። ፀሐይ እየሞቀን ነው እየቀለጥን ነው። ይሄ እጃችን አሁን መጨበጥ ጀምሯል። ፋይናሊ ትንሽ አረፍ እያልን ነው። ከዛ በኋላ ከዚህ ስንወጣ ሄደን ደግሞ ትንሽ ለምሳ እንሄዳለን። ለምሳይ የምንሄድበትን ቦታ እና ቀጥና አሳያችኋለሁ። እሱን አስጎበኛችኋለሁ። ዛሬ ውሏችን አብረን ነው ኖሮ ብያለሁ። አሪፍ ጊዜ እናሳልፋለን ብዬ ቃል ገብቻለሁ። አሪፍ ጊዜ እያሳለፋችሁ እንደሆነ አምናለሁ። ብቻ ፈታ በሉልኝ፣ እኔም ፈታ አላለሁ። ሌላ ጊዜ ደግሞ ሌላ ቪዲዮ ሰራላችኋለሁ። ሌላ ቦታ እንሄዳለን፣ ሌላ ኤክስፒሪየንስ ይኖረናል እና በነገራችን ላይ ባትሪ ሊዘጋ ስለሆነ ቀጣይ ቪዲዮ እንዳያልቅብኝ ባትሪው እናወራለን። አሁን ወደ አራኮባ እየተመለስን ነው። እንደምታዩት ብቻችንን ምግብ እንበላለን፣ ምሳ እንበላለን እና ኤነርጂ እናገኛለን። ከዛም በኋላ ያለውን ደግሞ ከተማዋን ትንሽ አስጎበኛችኋለሁ ማለት ነው። ከዛ በኋላ ወደ ቤታችን እንመለሳለን። እስከዛ እንግዲህ አብረን እንደምንጓዝ ተስፋ አደርጋለሁ። አሳያችኋለሁ የቀረው time to eat. እንብላ። ሽኩራ ደሊ ይሄ ፋይዛኪያ ይባላል። እዚህ ጋር ስቴክ አለ እና እዚህ ጋር ደግሞ የግሪክ ሰላጣ
ኢነርጂ ፉል ነው የምንኖረው ዛሬ በነገራችን ላይ በመሃል ጠፍቼ ነበር አንዳንድ ነገር አልቀረስኩላችሁ ምክንያቱም ስልኬ ባትሪ ዘጋል ብያችሁ ነበር ዘግቶ ነበር ለዛ ለዛ ግን ሙሉን ቀርጬላችኋለሁ ለዛ አያሳስብም የቀረው እንጂ አሁን እናንተ ምሳችሁን ብሉ እየበላችሁ ቪዲዮን ማየት ቀጥሉ እኔ ምሳዬን ልብላበት ምግብ ጨርሰን ትንሽ ከተማዋን ዞር ዞር እያለን እያየን ነው ያው እንግዲህ አብረን እናያለን ማለት ነው እና አብረን እስቲ እንጎብ አሳያችሁ ግን ታምራለች ትናንሽ ትናንሽ ቤቶች አሏት ደስ የሚሉ ይኸው ላይ በረዶ ከዛ ነው የመጣ ነው ሌላ ሀገር አይ እንትን ምንድነው ጣሊያን ላይ መስለም ምን ይሉት ስካርፍ አድርጊ ነበር አበላሽ ነው እና እንግዲህ ውስጥ ለውስጥ ይሄን ይመስላል